አዋጅ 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 ኢየሱስ ያድናል። የሐሰት ምስክር አቁመው ከሰሱት፣ አሰቃዩት፣ አስረውም ወሰዱት፣ ገረፉት፣ መስቀል አሸክመው ሰቀሉት፣ ቸነከሩትም። እንዲህ ያደረጉት ምንም በደል ያልተገኘበት ነገር ግን የሁላችንም በደል የተሸከመው የዓለም መድኃኒት ኢየሱስ ክርስቶስን ነበር። ወዳጆቼ ወንበዴውን ፈተው ንጹሕን ክርስቶስን አሰቃዩት። የሚያደርጉትን አያውቁም ነበር። ሌሎችም ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገደሉ ዘንድ ተወሰዱ። ቀራንዮ ወደሚባለው ስፍራ በደረሱ ጊዜ በዚያ እርሱንና ክፉ አድራጊዎቹን አንዱን በቀኝ አንዱን በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት። ይህን ሁሉ ያደረጉበት ወልድ ክርስቶስ ግን እርሱ ይቅር ብሏቸው አባቱም ይቅር እንዲላቸው የሚያደርጉትን አያውቁምና ይቅር በላቸው በማለት ወደ አባቱ ለመነ። እናም ወዳጆቼ ዛሬ አንድ ነገር ነግራችኋለሁ። ኢየሱስ ክርስቶስ ይቅር ባይ አባት ነው፣ ይቅር ባይ ጌታ ነው። ከእንግዲህ ተስፋ አንቆርጥም። የኔና ያንቺን በደል በቀራንዮ ተሸክመው በደላችንን ተሸክሞ ይቅር በለን ስንለው ከቶ ይቅር አላችሁም አይለንም። የበደሉትን ይቅር በላቸው ያለ አምላክ በተዋረደ መንፈስ በየጊዜው በፊቱ ይቅር በለን ስንለው ይቅር ይለናል። ይቅር በለን ሳይሉት እንኳን ለበደሉት ይቅር ብሎ ይቅር በላቸው ያለ ይቅር ባይ አምላክ ነው ያለን። አምላካችን ጌታችን ይቅር ባይ ነው ወዳጆቼ። አሁን ይህ ይቅር ባይነቱ በፊቱ ሁልጊዜ እንድንቀርብ ይቅር በለን እንድንለው ያደርገናል። እናም ወዳጆቼ ዛሬ አንድ ነገር እነግራችኋለሁ። አሁን በደላችን ተሸክሞ በቀራንዮ ተሰቀለው ኢየሱስ ክርስቶስ መሐሪና ይቅር ባይ አምላክ መሆኑን ሁልጊዜም እንዳንዘነጋ ወዳጆቼ። ጠላታችን ዲያብሎስ ሊያሸንፈን ሲፈልግ የክርስቶስን ይቅር ባይነት ሲሰውርብን ብዙ ጊዜ ያጋጥመናል ወዳጆቼ። ይህንን እውነት ይህንን እውቀት ግን በልቦናችን ሁልጊዜም በማኖር በአምላካችን ፊት መቅረብን አንተው። አምነነው ክርስቲያን እንድንሆን ያደረገን በስሙ እንድንጠራ የጠራን አምላካችን እግዚአብሔር ይባረክ። አዋጅ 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 ኢየሱስ ያድናል፣ በሕይወት ያኖራል፣ ሰው ያደርጋል።